The power. ተአምራዊ ኃይል. አንቀቂ ትረካ. አንታዊና አሉታዊ ሐሳቦች. ሐሳቦች በጭንቅላት የምትፈጥራቸውና ባፈ ጮክ ብለህ የምትናገራቸው ቃላቶች ናቸው. ለአንድ ሰው እንዴት ያለ ውብ ቀን ነው ብለህ ስትናገር በመጀመሪያ ሐሳቡን በአእምሮህ ትፈጥራለህ. ከዛም ቃላቱን ባንደበትህ ታወጣለህ. ሐሳቦች በኋላ ወደ ድርጊት ይለወጣሉ. ጠዋት ከመኝታ ስትነሳ ድርጊቱን ከመፈጸም በፊት ከመኝታ የመነሳት ሐሳብ ነበረህ. ሐሳቡ በአእምሮህ ከመፈጠሩ በፊት ምንም አይነት ድርጊት መፈጸም አትችልም. ንግግርህና ድርጊትህ አዎንታዊ ወይም አሉታዊ መሆኑን የሚወስነው ሐሳብ ነው. ግን ሐሳብህ አዎንታዊ ይሁን አሉታዊ እንዴት ታውቃለህ? ስለምትፈልገውና ስለምትወደው ነገር ስታስብ አዎንታዊ ሐሳቦችን ትፈጥራለህ. አሉታዊ ሐሳቦች ደግሞ የማትፈልገውንና የማትወደውን ነገር በማሰብ ይፈጠራሉ. የዚህን ያህል ግልጽና ቀላል ነው። በሕይወት ምንም ነገር ቢያምርህ ያ ነገር ያማረህ ስለወደድከው ነው። እስቲ አፍታ ውስደህ አስብ። መቼም የማትወደውን ነገር አትፈልገውም። ትፈልገዋለህ? ሁሉም ሰው የሚፈልገው የሚወደውን ብቻ ነው። የማይወደውን የሚፈልግ ማንም የለም። ስለምትፈልጋቸውና ስለምትወዳቸው ነገሮች ስታስብና ስታወራ፣ ለምሳሌ እነዚያን ጫማዎች ወድጃቸዋለሁ፣ ያምራሉ ስትል ሐሳብህ አዎንታዊ ነው። ይሄ አዎንታዊ ሐሳብ በምትወዳቸው ነገሮች አማካኝነት ወደ አንተ ተመልሶ ይመጣል። ለምሳሌ በሚያምሩ ጫማዎች። ስለማትፈልጋቸውና ስለማትወዳቸው ነገሮች ስታስብና ስታወራ፣ ለምሳሌ የጫማዎቹን ዋጋ ተመልከትልኝ፣ በጠራራ ፀሐይ ዘረፋ እኮ ነው ብለህ ስትናገር ሐሳብህ አሉታዊ ነው። ይህ አሉታዊ ሐሳብ በማትወደው ነገር አማካኝነት ተመልሶ ወደ አንተ ይመጣል። እናም ነገሮች ሁሉ እየተወደዱብህ መከራን ትበላለህ። አብዛኛው ሰው ስለሚፈልገውና ስለሚወደው ከሚያስበውና ከሚናገረው የበለጠ የማይፈልገውንና የማይወደውን በማሰብና በመለፍፍ ጊዜውን ያባክናል። ከፍቅር ይልቅ ብዙ አሉታዊነትን ያሰራጫል። ይህም በማድረግም ሕይወት ከምትሰጠው መልካም ነገሮች ራሱን በራሱ ያግዳል። ፍቅር ሳይኖረን ድንቅ ሕይወት መፍጠር የማይቻል ነገር ነው። ግሩም ሕይወት የሚመሩ ሰዎች ስለማይወዱት ነገር ከማሰብና ከማውራት የበለጠ ስለሚወዱት ማሰብና ማውራት ይቀናቸዋል። ሕይወት ትግልና ፈተና የሆነችባቸው ሰዎች ደግሞ ብዙ ጊዜ የሚያስቡትና የሚያወሩት ስለሚወዱት ነገር ሳይሆን ስለማይወዱትና ስለማይፈልጉት ነገር ነው። ስለምትወደው ነገር ብቻ አውራ። ስለ ገንዘብ፣ ስለ ግንኙነትና ስለ ጤና ችግር ወይም ደግሞ የንግድ ትርፍ ስለማሽቆልቆል ስታወራ ስለምትወደው ነገር እያወራ አይደለም። በዜና ስለሰማው መጥፎ ክስተት ወይም ስላበሳጨ ሰው ስታወራ ስለምትወደው ነገር እያወራ አይደለም። ስላሳለፍከው መጥፎ ቀን፣ ስለረፈደብህ ቀጠሮ፣ በትራፊክ መጨናነቅ፣ ስለመዘገየትህ ወይም ስላመለጠ አውቶቡስ ስታወራ ስለምትወደው ነገር እያወራ አይደለም። በየቀኑ የሚከሰቱ ትናንሽ ችግሮች ይኖራሉ። እነሱን በማውራት ከተጠመድክ እያንዳንዱ ትናንሽ ችግር የበለጠ ትልልቅ ችግርና መከራ ያመጣብሃል። እናም የማትፈልጋቸውን ነገሮች ትተህ የምትፈልጋቸውና የምትወዳቸው ላይ አተኩር። ስለ ዕለቱ መልካም ዜና፣ ስለተሳካው ቀጠሮ አውራ። ቀጠሮ ቦታ በሰዓቱ መድረስ እንዴት እንደሚያስደስትህ አውራ። በተሟላ ጤንነት ላይ መሆን እንዴት ጥሩ እንደሆነም አውራ። በንግድህ ማግኘት ስለምትፈልገው ትርፍ አውራ። በቀን ውስጥ ስለገጠመ መልካም ነገርና ስለፈጠርከው ጥሩ መስተጋብር አውራ። የምትወዳቸውን ነገሮች ወደ ራስህ ለማምጣት ስለምትወዳቸው ነገሮች ማውራት አለብህ። አሉታዊ ነገሮችን የምትደጋገምና የማትወዳቸውን ነገሮች የምትለፍፍ ከሆነ ልክ በሽቦ ቤት ውስጥ እንዳለች በቀቀን ራስህን እያሰርክ ነው። ስለማትወዳቸው ነገሮች ሁሉ ስለማትወዳቸው ነገሮች ባወራ ቁጥር ሌላ የሽቦ አጥር እየጨመርክና ራስህን ከመልካም ነገሮች ሁሉ እያቀብክ ነው። ግሩም የሆነ ሕይወት የሚመሩ ሰዎች ስለሚወዱት ነገር የበለጠ ያወራሉ። እንደዚያ በማድረጋቸው ከሕይወት ገደብ የለሽ ጸጋን ይሸለማሉ። በሰማይ ላይ እንዳሻቸው እንደሚወሩት አዋፋት ነፃ ናቸው። ድንቅ ሕይወት የምትሻ ከሆነ ያሰረን የሽቦ ቤት በጣጥሰህ ውጣ። ፍቅር ስጥ፣ ስለ ፍቅር ብቻ አውራ። ለፍቅር ኃይል ምንም የማይቻል ነገር የለም። ማንም ብትሆን
በምንም ሁኔታ ውስጥ ብትገኝ የፍቅር ኃይል ነፃ ያወጣሃል። በፍቅር ኃይል ብቻ ከታሰረችበት የብረት ፍርግርግ ሰብራ ይወጣች አንዲት ሴት አውቃለሁ። ከሀያ ዓመት መጥፎ ትዳር በኋላ ልጆቿን ለብቻዋ በድህነት እንድታሳድግ የተፈረደባት ምስኪን ናት። የከፋ መከራ ቢጋረጥባትም ልቧ ውስጥ ምሬት፣ ቁጣና ክፋት እንዲበቅል ግን አልፈቀደችም። ስለ ቀድሞ ባለቤቷ አንዳችን ክፉ ነገር ካፉ ወጥቶ አያውቅም። ይልቁንም ወደፊት ያጋጥመኛ ብላ ስለምታልመው ግሩምና ትክክለኛ አዲስ ባሏ፣ እንዲሁም ሁሌም ስለምትመኘው የአውሮፓ ጉዞዋ አዎንታዊ ሀሳቦችን ማሰብና ማውራት ታዘወትር ነበር። ለጉዞ የሚሆን በቂ ገንዘብ ባይኖራትም ፓስፖርት አወጣች። ለምታልመው የአውሮፓ ጉዞዋ የሚያስፈልጓትን ጥቃቅን ነገሮች ገዝታ አዘጋጀች። እውነትም ያለመችውን መልከ መልካምና ትክክለኛ አዲስ ባል አገኘች። ከተጋቡ በኋላም ኑሯቸውን ስፔን ውስጥ ከውቅያኖስ ባሻገር ከተንጣለለው የባሏ መኖሪያ ቤት አደረጉ። ይቺ ሴት አሁን ሕይወቷን በደስታ እየመራች ትገኛለች። ሴትየዋ ስለማትወደው ነገር ለማውራት ፈቃደኛ አልነበረችም። ይልቁንም የምትወደውን ማሰብና ማውራት ትመርጥ ነበር። እንዲህም በማድረጓ ራሷን ከመከራና ከስቃይ ነፃ ወጣች። ውብ ሕይወትን ተጎናጸፈች። አንተም እንዲህ ሕይወትን መቀየር ትችላለህ። አዎንታዊ ሀሳቦችን በማሰብና አዎንታዊ ስሜት በመፍጠር ከዚህም የላቀ ኃይል ግን አለህ። የፍቅር ስሜት በውስጥህ እንዲያድር በማድረግ የፍቅርን ኃይል ልትጠቀምበት ትችላለህ።